ሰላም ሰላም ወንድሞችና እህቶቼ፣ ቀድም መልእክት የላችካችሁልኝ ከዋሽንግተን፣ ከሜሪላንድ፣ ከአምስተርዳም፣ ከደቡብ አፍሪቃ በውስጥ መልእክት የላካችሁልኝ ከቴክሳስ፣ ከአትላንታ፣ ከካሊፎርኒያ ሳንዲያጎ ማሳጠሪያ አይደለም። ከስራ ስገባ ቅድም ደከመኝና ያው መናገር የሚገባኝን በመጠኑ ብዬ ነው የወረድኩ እንጂ ሌላ ምለው ነገር አጥቻ አይደለም። እንዲያውም አውራ ካላችሁኝ ቶክ ዴይ ኤንድ ናይት በኢትዮጵያ ውስጥ በትግሬ አገዛዝ የሚደርሰውን ወንጀል ሌትና ቀን ብናገረው የሚያልቅ አይመስለኝም፣ አያልቅምም። እኔ እንዲያው ካላችሁ ዘንዳ መናገሬን ከፈለጋችሁት አሁን የምናገረው አባይ ወልዱ ወይም ዚ አድጊ ነው የምለው እኔ። እሱ ምንድን ነው የሚለው ሰሞኑን እያለ ያለው የኦሮሞች ጥያቄ ወል ጀስቲፋይድ ነው፣ ህጋዊ ነው። ነገር ግን የአማራውን እምነት ይሲ ወያኔዎች አንዳንዴ በጣም ያስገርምኛል። ድድብና አያቸው ወያኔዎች በራሳቸው ሌቭል ኦፍ አንደርስታንድ ሁሉ ነገር ኤክስፕሌን ሊያደርጉት የሚፈልጉ ሌላ ሰው ሌላ ሀሳብ ይኖረዋል ብለው ሌላ ሳይንቲፊክ ቲንኪንግ ወይም ደግሞ ሌላ ራሽናል የሆነ ቲንኪንግ ሊኖራቸው አይችልም። ቢካዝ ዘ አር ቨሪ ስቱፒድ ስቱፒዶች ናቸው እያለ ያለው ምንድን ነው? እንዲያውም አለ ሰላማዊ ሰልፍ መቀሌ ላይ እናደርግላቸዋለን። ትክክል ለመሆናቸው ኦሮሞዎችን እኮ ነው። ሰላማዊ ሰልፍ እናደርግላቸዋለን፣ ካሳም እንከፍላለን። እኔ አጀስ ሲምፕል ጥያቄ አለኝ ለምትሰሙኝ ሰዎች። አባይ ወልዱ ድንጋይ ስለሆነ ለድንጋይ የሰው ልጅ ጥያቄ አይጠይቅም። ቢካዝ ድንጋይ ድንጋይ ነው፣ ድንጋይ ሊመልስ አይችልም። ካሳው የማን ነው? ካሳው አሁን ለኦሮሞ ይከፈላል ይባላል። የማን ገንዘብ ነው እስኪ ንገረኝ። ከዚኛው ኪስ ያውጥቼ እዚኛው ሰጠዋለሁ እንዴ? የኦሮሞ ንብረት እኮ ነው። ትግራይ እየበለጸገችበት የኦሮሞ ንብረት ነው፣ የአማራ ንብረት ነው። IMF እና ወርልድ ባንክ እየተበደርክ በልጅ ልጆቻችን ከፍለው በማል ገንዘብ እየተበደርክ ትግራይን ያለማህበት ልማት እንኳን አይደለውም፣ ገፈልተኝነት ነው። ቢካዝ ራሱን የቻለ ቤዚክ ማይክሮ ኢኮኖሚክስ የወሰደ ሰው ሊያውቀው ይችላል፣ ምን አይነት በትግራይ ህዝብ ራሱ ግፍ እንደሰራችሁበት። ነገ የአህያ ማፈን እንደተናገርኩት የአህያ ማፈን ፋሪያ ነው የሚሆነው። ወይም ደግሞ ለተበደለው ለተዘረፈው ህዝብ ተነጥቆ ይሰጣል። ነገ ተፈታቶ ያ ንብረቱ አንተ ሰጣለሁ የምትለው ትግራይ ያፈራችሁ አንተ ያፈራኸው አይደለም። ኦኬ የትግራይ ማህበር አለው የምትለው ወይም ደግሞ ይሄ ጠቅላላ የትግሬ ጀነራሎችና ሚኒስትር ተብዬው ራሳችሁ ጀነራል ብላችሁ ሾማችሁት ያ ሁሉ ንብረት የኢትዮጵያ ህዝብ ንብረት ላይ እየሸጣችሁ የሀገሪቱን መሬት እየሸጣችሁ ሁሉን ነገር እየዘረፋችሁ ወሰዳችሁት ነው። እና ያም የኢትዮጵያ ህዝብ ነው፣ የኢትዮጵያ ህዝብ ንብረት ስለሆነ ያን ንብረት እንቀበዋለን። ሌላው ግን ምንድን ነው የትዳ ከትናንት በፊት ወያኔ ከገባ ጊዜ ጀምሮ ኦነግ ከምክር ቤት ከተባረረ ጊዜ ጀምሮ እምቢ ብሎ ከወጣ የእናንተን ግፍ አይቶ ይሄማ ክሪፕልድ የሚያደርገኝ ነው እንደ ፖለቲካ ኦርጋናይዜሽን አይደለም እንደ ህዝብ ሊያስኖረን አይችልም ብሎ ጥሎ ከወጣ በኋላ ኦሮሞ ስትገሉ ያ ሁሉ ኦሮሞ የትዶ ነው? የሶስት ልጅ አምቦ ላይ ስትገሉ ከስድስት ዓመት በፊት ባንክ ሊዘርፍ ነው ያላችሁ። ያ ግድያ ሲደረግ የትግራይ ህዝብ አይሰማውም? ያን ጊዜ ሰላማዊ ሰልፍ አያስፈልግም እንዴ? አሁን ግን ነቄነን። ነቄ የከተማ ልጅ እኔ የከተማ ልጅ አይደለም የገጠር ልጅ ነኝ። ነቄነን እሺ። አማራውን ነጥሎ ኦሮሞውን ከአማራ ነጥሎ አማራውን ለመምታት ነው። ጎጃምና ጎንደር ዛሬ ፍጥጥ ብሎ ስለመጣበት በዱላ እየነጠረቀ መትረጌ ስለማረከህ ኢትስ ኢምፖሲብል። ወንድሞቼና እህቶቼ በጣም ያሳዝነው ነገር ይሲ ካሁን በፊት ፓልቶክ ላይ የምናገረውን ተረት ልንገራችሁ። ድመት ወታች ወተት ስለምትወድ በገበታ በትንሽ በድንጋይ የተጠረበአሚን በእንጨት የተጠረበ ገበቴ የሚባላል አገር ቤት የአገር ቤት ሰው የገጠር ሰው ስለሆንኩ ገጠርኛ ነው ምሳሌ የሚቀርበኝ። ያንን ወተት አድርጋችሁ ከሰው መሀል አስቀምጡ። ሰው ከቡ አረቂ የሚሆነ የጠጣ ወረበር የሚጠጣውን እየጠጣ ድመቷ ያም ወተት ያዋለች። ወተት ነው የምትወደው። አይጥ ከአይጥ የበለጠ ወተት ትወዳለች ድመት።
ታዲያ ደሞ በዚያ አይፋር ናይ ሳይንቲፊክሊ ስፒኪንግ አይት በጣም አይ ሚን ድመት በጣም አይ ታዲያ ያን ወተት ግን መተው አትፈልግም ምንድነው የምታረገው አይኗን ትጨፍርና ያን ወተት ትጠጣዋለች ዋይ በሷ ቤት ሰው አላያትም አያችሁ ሰው አላያትም በፍጹም ሰው አላያትም ግጥም ያን ወተት የገበታውን ሁሉ በምላሷ ተለሰዋለች በሷ ቤት ሰው አላያትም አይኗን ጨፍነዋለች the same thing happen is happening በቲፒኤልኤፎች በደደቦች ሰፈር እንዲህ አይነት ነው አሁን ነው እንዴ ትግሉን የጀመረው ስማ አባይ ወልዱ ከነገር ከአደ ነገር ትሰማዕኒ ኮንካሞ ምሰማ ኮንካሞ አንድ ነገር አለ just because you are idiot just because you are pathetic and stupid ignorant it doesn't mean እኔ ነኝ አስተማሩኝ እኮ ኦሮሞዎች ናቸው በዚህ በአሜሪካን ሀገር ፕሮፌሰር ሆኖ በፕሮፌሰርነታቸው አስተማሩኝ በኢንተርናሽናል ኮሚኒቲ whether it is private or public entity was certo ያኮ ብዙ ፋንክሽናል የሆነ አካዳሚሽን ያኮ ነው ትግሉ የሚመራው ያን እኮ ነው አንተ የደደቢት ንግግር የምትናገረው እኮ ያንን ነው imagine how stupid you must be but of course you lack the rationality to understand how stupid you are so therefore I must not blame you በጣም ታሳዝናላችሁ አንድ ሰው ትግራይ የለም እንዴ እኔ ሲነገረኝ አደኩት ትግራይ የጻድቃን የብሩኮች ሀገር የደጎች ሀገር ቋሳ በጣም ነው እንዴ አይነት አህያነት አለ እንዴ የትግራይ ልጅ አውሬ ሰው የለም ይመረው ሰላማዊ ሰልፍ እናረጋላችኋለን ኦሮሞዎች አረጋችሁ እንዴ ትክክል ነው ሰላማዊ ሰልፍ ኮዛችሁ ትክክል ነው ብለን የቴርካንተ ጫጉላ ላይ ቁጭ ያለው ኮረዳ በአጋዚ ወታደር በትግሪ ወታደር ስትገደል ወራቢን ምን ነበር አበይ ጸፊህ ጋር ነው ልካ አበይ ጸፊሃ ነው ይርካንሳ የጠፍተ ነበር how stupid you must be እንዴው አንድ ነገር ምነግራችሁ ነገር አለ make sure አንድን ሰው ልታናግሩ ስትሄዱ የዚያን ሰው basic knowledge ስለዚህ ስለ ፊዚካሉ ዓለም ያለውን እውቀቱን ገምቱ መጀመሪያ መርምሩ then you can match that individual ይሄ stupid dubaras idiot sorry አባይ ወልዱ የኦሮሞ ስንት intellectual quantum theory ሲያንጓልል የሚውል የኦሮሞን ምሁር አይ ግድ የለም አሁን ሰላሙን ትክክል ነው ብለን ሰላማዊ ሰልፍ መቀሌ አድና ናይ ወርቅ ህዝቢ አድና እዚያ ላይ ሰላማዊ ሰልፍ ዜን ካሳን ከፍላለን ዜን ዋራፕን አማራን እንመታለን ጎንደርና ጎጃምን ዜን ዋራፕን ዜን ወደ ኦሮሞ ወያኔን ሁልጊዜ የምናቃቸው አንድ ነገር አለ ማይካድ ያለው ሾርት ሜሞሪው ሎንግ ሜሞሪው ዋራ ስፔሻሊስት ሾርት ሜሞሪ ያልተመሸበት ካለ የትግሬን አገዛዝ ወያኔዎችን we know them very well ምናቃቸው በማጭበርበር በመካድ for example የባድሜን ጉዳይ ልንገራችሁ I'm not saying that badmien is relevant or important or very crucial for Ethiopia as a matter of fact it is very irrelevant it is very insignificant it is none of my business ኢትዮጵያዊ እንደ አማራ ኢትዮጵያዊ ባድሜ የሚባል አያገባኝም ግን አልጀርስ ላይ ሄደው ሲፈርሙ የኢትዮጵያ ነው የኢትዮጵያ የኢትዮጵያ ነብት ወር አስመለስ ነው ሄደው እኮ ያምባታም ውርንጭላ መለስ እጅ ነስቶ እኮ ነው እጅ ነስቶ የፕሬዝዳንት ኢሳያስ አፈወርቂን የጀግናውን የኢሳያስ አፈወርቂን ዘ ሊደር ኦፍ አበሻ እጅ ነርቶ የሰጠ ያስረከበ ግን ኢትዮጵያ ውስጥ መጥተ ተናገሩ ሌላ ነው ለሱዳን ቨርጅን 600 ኪሎ ሜትር ከሰሜን ጎንደር ጀምሮ እስከ ታች ድረስ ሰጠው ስኮል ለጋንም ይነካል ለሱዳን ሰጠው አልሰጠንም በኃይለ ሥላሴ በደግ ጊዜ እድሜና ጤና ይስጣቸው የተከበሩ የፕሬዝዳንት መንግስቱ ኃይለ ማርያም ስላሉ በህይወት እድሜና ጤና ይስጣቸውና ተናግረዋል
ኃይለሥላሴ ምን አሉበት እኮ ነው የሚሉ ወያኔዎች። ዩ ቴል ሚ ህዝባዊ ወያኔ ሀርነት ወይም ደግሞ የትግል አንድ ቀን እውነት ተናግሮ ያውቃል ወይ? ሳብስታንስ ያለው ነገር ተናግሮ ያውቃሉ? ኢፍ ሶ አሁን ኢሚዲየትሊ ወያኔ ይሆናለሁ። አኔ ወያኔ አምሃራ ዝበሃል ህዝቢ ጠላቴ ከልኮም ህጅ አማራ ጠላቴ ነው ብዬ ላውጅሽ። አሁን አንዳንዴ ወያኔዎች ጀስት ቢኮዝ ዩ አር ሶ ባክዋርድ ላክ ቤዚክ ካመን ሴንስ ነው። ሁሉ ሰው እንደዚያ ይመስላቸዋል። እኔ እኮ በጣም አንዳንዴ እኮ በጣም እንኳን ባይኔ እንኳን በጥርሴ ባይኔ ልሳል። በጣም ስቱፒዲታችሁ ዛሬ ስሰሯችሁ ጎንደር ላይ በጀት በሄሊኮፕተር ያውም የእናንተ ጀት አብራሪ ያውም የእናንተ ጀት አብራሪ ሄሊኮፕተር አብራሪ አምባ ጊዮርጊስ ምን ሲያደርገው ነው የዋለ? አማራን ማጥፋት አማራ አይጠፋም፣ ግድ የለህም። አማራ ዘር ነው። ዘር ማለት ደግሞ ደርቆ የሚበቅል ማለት ነው። አማራ ይበቅላል። ኦሮሞ ማለት ዘር ነው። ዘር ማለት ደርቆ የሚበቅል ማለት ነው። ትዘረዋለህ፣ ይበቅላል። ብሊቭ ኢት ኦር ኖት፣ ሁሉን ጎንደሬ፣ ሁሉን ጎጃሜ፣ ሁሉን አማራ፣ ሁሉን ኦሮሞ ገላች። አጨርስትም አጨርስትም። ትንሽ በልሽታ ሰጠህ ወዳጅና ጠላች ናለኝ። ወያኔ ወያኔ ዝገርመኒ ነገር እኮ በጣም በጣም ዝገርመኒ። በቃ ሁልጊዜ ስቱፒዲቲያችሁ አኪሚሌት ያደርጋል። ዜር ኢዝ ኖ ሊሚት ፎር ዮር ስቱፒዲቲ። ኤቭሪ ማይክሮ ሰከንድ የእናንተን ስቱፒዲ። እኔ አሁን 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 ወያኔዎችን ዲያስፖራ የሚኖሩትን አላነጋግርም፣ አላነጋግራቸውም። ግን ዜር ማውዝ ስቱፒዲቲ እንዲህ ቀንድ ይዞ ሲመጣ ይዋል። አይ ሲ ዮር አይ አይናችሁን ብረቱን አየዋለሁኝ። ምን ያህል ስቱፒድ እንደሆናችሁ አይ ከን ቴል ባይ ሉኪንግ አት ዮር ብል አይናችሁ እንዲህ በማየት ታየኝ እኮ ኦሮሞ። በቃ መቀሌ ላይ ሰላማዊ ሰልፍ ተደረገ። በቃ እጅ ዞር በል አማራ። እስ ኖት አማራና ኦሮሞ አንድ መሆኑ ውደዱን ትምጠላ። በወቱም ህዝብ የደረሰው መከራ በጣም በትዝቢነታችሁ የተሰራ ሴራ ስለሆነ ነው። ስለገባው ነቃ። የዋህ ህዝብ ነበር። ብዙ ፋክተሮች አሉት አማራውን ኦሮሞውን የዋህ የሚያደርጉት። ስቱፒድ አይደለም፣ ሀያ ሚሽን ነው። የተማረ ህዝብ ነው። በዚህ ናሳ ስንት ኦሮሞ እንዳለ ታውቃለህ እንዴ? ስንት አማራ እንዳለ ታውቃለህ? ስንት ጎንደሬ፣ ስንት ጎጃሜ እንዳለ ታውቃለህ እንዴ? ትናንት ከገበሬ ከኢትዮጵያ ጎጃም ግብርናች ዚስማች የገባይ ሰው ሌላማ እድሜ ልኩን በዚህ በኢንተርናሽናል ደረጃ ሲማር የኖረ ኦሮሞና አማራማ እናንተን እኮ በጣም ምን ብዬ ልንገራችሁ? ስንት ጊዜ እኔ አንድ ጊዜ አንድ ሰው ካታለለኝ፣ አንድ ጊዜ ልታለል እችላለሁ፣ ተታልያ ቃለሁ። ሰው ነኛ። ፈራ ተሰባሪ አጥንት ፈሳሽ ደም ስላለኝ በገላይ ውስጥ እታድላለሁ። ቢኮዝ አም ጀስት ሂውማን ሰቻስ ስፒሪቹዋል ኢሞሽናል ሶሻል ሴክሹዋል ተውነ ፕላትፈተሮች በሌላው እንስሳ ያለ እንትን ነው። ግን ሁለተኛ ግን አልታለልም አልታለልም። ህዝባዊ ወያኔ ሀርነት ትግራይ እነ ተጋሩ ውርቅ ህዝቤ፣ ስንት ጊዜ ነው ስታጭበረብሩ የምትኖሩት? ኦሮሞ እንደው ዝም ብሎ ዘንቦለሌ ነው እንዴ? እንደ ዘንቦለሌ ነው? ኢትዮጵያ እኮ የምትባለው ሀገር አሁንማ እድሜ ለእናንተ ብዙ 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 ነገር ነው ያወቅኩት። ኢትዮጵያ የምትባለው ሀገር እንደ ሀገር እኮ እንድትቆይ ኦሮሞ ከአማራው ጋር እኩል ሲሆን ይበልጣል። ሌት ሚ ስፒክ ዘ ትሩዝ፣ እውነቱን ልናገር። ምክንያቱም እውነትን ስናገር ነው ሰላም መተኛት የምችለው። እውነትን ስናገር ነው እህሉ በልቸው ሊዋጤ ዳይጀስ ሁኖ የሚፈለገው የማይፈለገው ቆሻሻ ሆኖ የሚወጣው። እናት ባልኖር ይሻለኛል። ኦሮሞው ከአማራው እንዲያውም ቢበልጥ ነው።
ከሰሜን ጎጃሜ ጎጃሜ ሆንክ ማነ? የኦሮሞ ዘር አለብህ እያንዳንድ አሁን ትግሬ ነኝ ኢትዮጵያዊ ትግሬ ነኝ የምትል የኦሮሞ ደም አለብህ እያንዳንድ ኤርትራዊ ነኝ የምትል የኦሮሞ ደም አለብህ እንዴ? አውቄ ነው እንጂ የማሳስቅሽ የገንዘብሽ ወዴ ዋንች ነሽ። ለምን ነው ምንድን ነው እዚህ ድድብናው ከተጋሩ ልጆች ሲመነጭ ዝም ብለን ማየት ይከብዳል። በጣም ነው የሚከብደኝ፣ ይከብደኛል። በጣም አሮጋንት ናችሁ። ቬሪ ኦፌንሲቭ ኤቭሪ ታይም ዩ ኦፕን ዳት አግሊ ማውዝ። ኦፌንሲቭ ነው በቃ የምትናገሩት ነገር። አንዳንዴ ስለ አሜሪካ ዲሞክራሲ ዋዲ ነው አሜሪካ፣ ስለ አሜሪካ ምን ታውቃችሁ? ወያኔዎች 50 ዓመትም ኑሮ እዚህ ማስተር ዲግሪ ፒኤችዲ የምትሉትም ይኑራችሁ። ካም ኤንድ ዲቤት ዊዝ ሚ ዋት ዱ ዩ ኖ አባውት አሜሪካ ኦልሞስት ናን። አማራ ና ህዝብ ጣይ ስለሆነ አማራይ ገሩ ገሩ አማራይ እንደዚህ እያላችሁ መቀባጠር እንጂ ሌላ እውቀት የሚባል መሰራባችሁ አልሰራባችሁም። እና አይ ፊል ሶሪ አዝ አ ሂውማን ቢንግ። ወንድሞችና እህቶቼ አይ ሻል ቴል ዩ ዘ ትሩዝ። ሰው ሁሉ እኩል ነው የሚባል ውሸት ነው። ይሄን በግል የተመራምሬ መጽሐፍ አንብቤ አይደለም ማንበብ አልወድም። ማንበብ ችግር አለ ግን ዝም ብዬ ሳስበው እኩል ነን የሚባል ውሸት ነው። ሰው ሁሉ እኩል አይደለም። ለሚል ኦፍኮርስ ትራዲሽናል ጀስቲስ ሲስተም አቁሞ ኤኒ ቴሪቶሪ ማለት ሌላ ጉዳይ ነው። እና አይ ብሊቭ ኢትስ ፌር፣ እንዲያውም ፌር ነው። ድመቱም አይጡም እንኳን የሰው ልጅ ሆና በአንድ ህግ እንተዳደር። ሌትስ ቢ ፌር። ዘ ወርልድ ኢዝ ሶ ቢግ ሶ ዜርፎር ዊ ካን ሊቭ ቱጌዘር ኮላቦሬት ሊስ። ሁሉም ኮንትሪቢሽን ባያደርግም እንኖራለን ማለት ይቻላል። ዩ ካን ኖት ሴይ እኔ ከእናንተ ጋር እኩል አይደለሁም፣ እናንተም ከኔ ጋር እኩል አይደላችሁም፣ እያንዳንዳችሁም እኩል አይደላችሁም። ሶ ዜርፎር ቲፒኤልኤፎች ከኛ እኩል አይደላችሁም። እንዲያውም ብሊሆን እንዲያው በእምነት ያላችሁ ሰዎች ትቃወሙ ስለሚሆን ተዋለሁ። አምናሹር ብን አንድ እግዚአብሔር የሚባል እነሱን እና እኛም ፈጥሮን ከሆነ አይ ዋንደር ኢፍ ዛት ዘ ኬዝ አይ ዋንደር ኢፍ ዛት ሱ ኢፍ ሶ አንድ እግዚአብሔር ፈጠረን ብንል አይ ብሊቭ ሰምሃው የተወሰነ ቤዚክ የሆነ ሞራል ኮድ ይኖረን ነበር። ዩኒቨርሳል የሆነ ሞራል ኮድ አለ። ወያኔዎችን አይነካቸውም። የሰው ልጅ ሁሉ ማይረሳው ዛሬ መሽቶ ነገ እኮ ይነጋል፣ ነገ ምንድን ነው ብሎ እኮ ማሰብ አለ። ማሰብ አይጦች፣ ድመቶች፣ ውሻዎች፣ አህያዎች ያስባሉ፣ አሳማዎች ያስባሉ። ነገ ዩሲዝም ምግብ ደብቀው ሲያስቀምጡ ሲቀብሩ፣ ቁንጫጭቱ ይሄ አይጡ ድመቱ እንዲያርጉ ምግብ ሲያጓጉዝ ሉካተም ሉካትም ከዚያ እኮ ትምህርት ይገኛል። እዋቸው እንዴት አድርገው በደህና ወቅት በሚያመቻቸው ወቅት ምግብ ሰው እንደሚያስቀምጡ ከዚያ ካስቀምጡ በኋላ የተረፈው መጠው እንደሚበሉ ያ ደግሞ ወይዘሩ ሲቀየር ደግሞ ተደብቀው በዛች ባጠራቅሟት ምግብ ይቆያሉ። ሶ ዊች ሚንስ ዘይ ቲንክ ራሽናሊ። ሶ ዊች ሚንስ ኦብጀክቲቪቲ አላቸው። ወያኔ ኦብጀክቲቪቲ የለውም። ዋይ ወያኔ ግን ራሽናል ቲንክ በአልፈጠረባቸው ዋ የአማራውን ህዝብ እንደሚያጠፉት የኦሮሞውን ህዝብ እንደሚያጠፉት እንደዚህ ቢያጠፉት ታዲያ ነገን ቢያውቁ ራሽናሊ ቢያስቡ ኦብጀክቲቪቲ ቢኖራቸው ይሄን ያደርጋሉ? በጎንደር ላይ ጀት ይነሳል እንዴ? ሄሊኮፕተር ይነሳል? አማራ በጀት በትሪ አብራሪ ይመታል እንዴ? አብላ ጤፉን እየጫነ ጋንትስቴ ኤሌክትሪክ ከንጫ የሚሄድ ከአባይ ቃለጫ የሚሄድ ሄሊኮፕተርን አሚን ኤሌክትሪክን ጠብቆ ፖሉን እየጠበቀ የአገሬ ባላገር እናንተም መብራት ስላበራ ጎንደር በጀት ይመታል እንዴ? አምባይ ወልቃየት በጀት ይመታል እንዴ? ስለ እናንተ ግን የፈጠረኝን አምላክ ዘ ክሬተር ኦር ዊች አይ ኮል ሂም ዘ ኦተር ኦፍ ዘ ዩኒቨርስ ዘ መልቲቨርስ
እድሜና ቆይቶ ለማሳየት ያውቀኝ። ሌላ መለምነው ነገር የለኝም አምላኬን። የእናንተን ውርደት ያሳየኝ። በአባቴ በአብርሃም በይስሐቅ በያዕቆብ በርብቃ በሳራ በሰለሞን በዮሴፍ አምላክ መለምነው ጌቴን እድሜያ ቆይቶ ለማየት እፈልጋለሁ። ታል በሄሊኮፕተር ዛሬ ዛሬ ስትውረገረጉ እኮ አላችሁ። ወልቃይትን በጀት ትመቱታላችሁ እናንተ በሄሊኮፕተር። አይ ደግሞ አይ ግድ የለም ሰላማዊ ሰልፍ መቀሌ ሊደረግ ነው። ለእኔስ ለጎጃሜው እስኪ አርጉ አርጉና ለጎጃሜው አርጉና ሰላማዊ ሰልፍ መቀሌ ላይ። አይ የጎጃሜው ላይ ትክክል ነው፣ የጎንደሩ ነው መጥፎ። አይ ደደቢት፣ አይ ደደቢት! በእናንተ ቤት እኮ ኦሮሞ ከጁፒተር አማራው ከማርስ እናንተ ደግሞ ከሂሊያ የሚባል ፕላኔት አለ። ከዚህ ከኛ ከኛ ሶላር ከኛ ጋላክሲ ውጭ ከዚያ ነው የመጣችሁ አይደለ? ስንጋባ አልኖርንም፣ ስንዋለድ አልኖርንም። ኦሮሞ አማራ፣ አማራ ኦሮሞ፣ ጉራጌ፣ ጋምቤላ ሁሉ እያንዳንዳችሁ አባቶ ሀል የሚጠይቅ ሰው የለም። እውነት ክሊርሊ በሆነ አእምሮ ላሰበው ሰው እኛ እኮ ባድሜ ባድሜ ሲመታ እኮ ነው የዚህ ሽካጎ እኮ የበረ ወጥቻለሁ እኮ ወጣ ማት ማት ኦሮሞ እኮ ሰላማዊ ሰልፍ ወጠናል እኮ ሻቢያን ተቃውመን። አይ ዋዝ ቨሪ ኢል ኢል ኢን ማይንድ ባክ ኢን ማይንድ ዊች አይ ዊል ነቨር ኖው ዘ ደስቲኒ ኦፍ ማይ ስቱፒዲቲ ዛት ታይም ዘ ደስቲኒ ኦፍ ማይ ስቱፒዲቲ ዛት ታይም አይ ዋዝ ቨሪ ሮንግ አይ ሪግሬት በት ኦፍ ኮርስ የሰው ልጅ እቃ በስርዓት የሚሆን በአእምሮ ብስል የሚሆን በአካል የሚሆን ኢቮልቭ እናደርጋለን። በአይዲያ ታቻምና ላስቲር የነበረኝ አስተሳሰብ መጠን ዘንድሮ ወይ ቀንሶ ይሆናል ወይ ጨምሮ ይሆናል። ያልፋል፣ ያልፋል። ኢት ኢዝ ዘ ሎው ኦፍ ዘ ዩኒቨርስ ቼንጅ ኢዝ ኢንቪታብል change is inevitable as well it is the law of the universe tagaroj gin lewt yellem 60 amet ingezachwallen oromona yeshewedin inenorallen betam konor no saw zila and saw kale yan saw mawak allebign backgroundun yallo selezi sele gahadu alam seleminnekaw bewil bedebs bat yemim yallon gin zabe mawak allebign yan saw then i go አውል ባይ ኤኒ ሚንስ በተቻለ መጠን ከሰውየው እውቀት ጋር የሚቀራረበ የሆነ ንግግር እንኳን ይዤ መቅረብ አለበት። መቀሌ ላይ ለኦሮሞ ልጅ ባንክ ሊሰርቅ ነው ብላችሁ እስክሞት ድረስ ማረሳው ህፃን ልጅ የዛሬ 6 ዓመት የገደላችሁት መቃብር ላይ ነው፣ ሙታ ተቀበረችበት ላይ ነው ወድቆ የተገኘ ትዝ ይላችኋል። የ7 ዓመት ልጅ እህቱ እንዲያውም አይ ሪመምበር አይ ሃቭ አ ጉድ ሜሞሪ ዲል ዊዝ ኢት አይ ዊል ኔቨር ፎርጌት ዋት ዩ ሃቭ ደን። አረሳም። ስለ በደላችሁ ሌት ቀን ባለቅስ እንባ ያጥረኛል። እርጉም ከመቃብር ላይ ነው በጥይት መታችሁት ተንከባሉ ሆዶ ህይወቱ አልጠፋ ነበር። ከመቃብሩ ይሲ መቃብሩ ተመቶ ልጁ ተንከባሉ የእናቱን መቃብር እህቱ እየወሰደችው ትኖር ነበር እና ያናቶ እዛ ላይ ሆነ ወድቆ የተገኘ እኔ አፈር ልብላለት። አይ ያልፋል፣ ያልፋል። ያደረግኳትም ኮፍያ ታልፋለች፣ እኔም አልፋለሁ። መብራቱም ይጠፋል እድሜ ያለው፣ የተቀመጥኩበትም ወንበር ያረጃል፣ ሰማዩም
ሁሉም ያረጃል። ሌት ሚ ቴል ዩ ዚስ ዚስ ኢዝ አ ትሩዝ። የእውነት ሁሉ እውነት ስለሆነ አዳምጥኝ። ሁሉም ያረጃል እድሜ ያለው። ሁሉም ያረጃል በዚህ ዓለም፣ ጨለማውም ያረጃል። ሜቢ አንድ ቀን ኖት ሜቢ ፎር ሹር ጨለማም ብርሃን የሚባል ነገር አይኖርም። ይሲ ሁብል ቴሌስኮፕን የሰው ልጅ የዛሬ ስንት ዓመት ከላከ ከመላኩ በፊት በዓለም ላይ ያሉ ሳይንቲስቶች ምን ብለው ነበር የሚያምኑ መሰላቸው? ዘ ሶኮል ናይን ፕላኔት ፕሉቶንም ቁጠሩት፣ ምንም ቁጠሩት፣ ምንም ቁጠሩት። ዛሬ ምናምን ዓመት ሂብል ቴሌስኮፕ አሜሪካኖች ከመላካቸው በፊት ዘ ሆል ዩኒቨርስ የእኛ ሶላር ሲስተም ብቻ ነበር ይመስላቸው። ግን ሶላር ሲስተም ኢዝ ቬሪ ኢንሲግኒፊካንት ካለንበት ጋላክሲ ስታዩት፣ በዚህ ኦብዘርቨብል በነዋለ ከመቶ ቢሊየን በላይ ጋላክሲ አለ። እያንዳንዱ ጋላክሲ ትንሽ አለ፣ ኤሊፕቲካል ሸፕ ያለው አለ፣ ሰርክል አለ፣ ፐርፐንዲኩላር የቆመ አለ፣ ሆሪዞንታል የተገደመ አለ። እያንዳንዱ ደግሞ ይታያል። ኢናቨሬጅ ግን እያንዳንዱ ጋላክሲ የተሸከመው ከመቶ ቢሊዮን በላይ ፕላኔትና ስታርስ አሉት። ያምድ ያለው ሌት ሚ ቴል ዩ ዚስ የደደቢት ልጆች በእውቀት እንዲህ አርጎ ጨምቆ ያዛችሁ ዝላነት እንደ አህያ ነው የምታስቡ። ለሚ አፖሎጃይዝ አህያን መጥራቴ ትክክል አለውም። ጠብቂያት ነው ያደግኩኝ። እህል ጭነናት ግርድ ሰጠናት። እህል እየበላች ስትጫን ታውቀዋለች። ዊች ሚንስ ታውቃለች ማለት ነው። ሬፕቴቲቭ ስለሆነ ብሔራ ልሸ ለማወራው ጀስት ታውቃለች፣ ትጫናለች። ገበያም ከተወሰደች በኋላ ሰውየው ጥሏት እዚያ ቢቀር ፈቶ ቢለቃት ወደ ቤቷ ትመጣዋል። ታውቀዋለች። ዊች ሚንስ እንሰውም ያውቃል። ወያኔዎች እንደዛ ብታስቡ በጣም ደስ ይለኛል። ያልፋል ሁሉም ነገር ሰው ለባውታ 25 ዓመት ሙሉ ገረድና ሎሌ አርገው ሲጫወቱን ሲቀልዱን እንዲህ አይነት ጀግንነት በአማራው በኦሮሞ አልታየም። why because it was not that time was not this time ያ ጊዜ ስላልሆነ we progress we tend to understand them we tend to have the absolute understanding of who they are. የአማራ ልጅ፣ የኦሮሞ ልጅ፣ የጉራጌ ጋምቤላ ልጅ አወቃቸው። የትግራይን ካርታ የሚያውቀው ማን ነው? አሁን ያለውን ካርታ ቅድም አይቼው ነበረ። እታች እስከ እዚህ አይ ምንም አይደለም። ወንድሞቼ እና እህቶቼ በቱ የታሪክ አጋጣሚ ያለው መርከብ ተሳፍሬ ይገኛለሁ። ግን ያ መርከብ አይሰጥምም። አይ ካን ቴል ዩ ዚስ አይ ካን ፊል ኢት አይ ካን ሲ ኢት ፍሪደም ከትግሬ የበላይነት ነፃ የሆነች አቢሲኒያ ኢትዮጵያ፣ ኦሮሞውን፣ አማራውን፣ ጉራጌውን፣ ጋምቤላውን፣ ጎንደሬውን፣ ሸዌውን፣ ጎጃሜውን አዝናንታ ምትኖር፣ ትግሬውን አዝናንታ ምትኖር ኢትዮጵያ ትኖራለች። አይ ካን ቴል ዩ ዚስ ከእንግዲህ የኢትዮጵያ ሕዝብ ሊያረካው የሚችለው ሰውነታችሁ ስጠጡ ምንድን ነው የሚያረካችሁ? ቢራ ስጠጡ፣ ውሃ፣ ቀዝቀዝ ያለ ውሃ ስጠጡ። የኢትዮጵያን ህዝብ የሚያረካው ልንገራችሁ፣ ከእንግዲህ ከትግሬ የበላይነት ነፃ ወጥቶ ራሱ የመረጣቸው ፐብሊክ ኦፊሻል ቢሮ ሄደው ሲገቡ
የሚፈልገውን ነገር የራሱን ኢንተረስት ሲያስፈጽሙ ሳይፈልጋቸው የሚያወርዳቸው ዳቱ ዚ አሶላር ፎር ኢትዮጵያን ፒፕል ወዘ ሪኮል ኢት ኦሮሞ አማራ ትግሬ ሼዲና መተማ ላይ የሱዳኑን ወታደር ተከራይቶ የተጋዛ አማራውን ጎንደር ለማስገደል አማራዎች እዚያ ሸሽተው ወደ ሱዳን ሲገቡ ተርቶ ከጎንደር የተባረሩ ትግራዮች ናቸው አላቸው። አቤት ውሸት! አቤት ውሸታችሁ! አይመታመማችሁ! እውነት ጎንደር ዘር ያውቃል? ጎንደር በእውነት ጎንደር አሁን እኔ ጎንደር ጎንደር በቃ አይደለሁም፣ ግን እንደ ሰውነት የማውቀውን አልተወለድኩበትም፣ ግን ጎንደር ፋሲለደስ ብትሄዱ አዘዙ ቀድሞ ፈንድቃ ይባለው የፈለጋችሁት ጨዋ ሰፈር ቀበሌው የፈለጋችሁ ዘር ያውቃል? ጎንደር ጎጃም ዘር ያውቃል? ኦሮሞ ዘር ያውቃል? ግን ዩል ፔይ ፎር ኢት አይ ካን ቴል ዩ ዚስ ዩል ፔይ ፎር ኢት ቢካዝ የሰራችሁት ወንጀል ቴክስ የምታደረጉ ሰዎች አቁሙ። ኦኬ ፕሊዝ ስታፕ ኢት። አዎ የኢትዮጵያ ሕዝብ ያሸንፋል። እንደዚህ እንደጨነቀ እንደተቸገረ 95 ሚሊዮን የኢትዮጵያ ሕዝብ በትግሬ ተረግጦ አይኖርም። አይ ጀስት እንዲሁ አስበዋለሁ። ወይም ደግሞ ይሄ ሁሉ ደም አፍሶ ይሁን አማራና ይሁን ደም አፍሶ ትግሬ አሁንም ጀነራል ሆኖ ትግሬ ሚኒስትር ሆኖ ትግሬ የአገሪቱ ኢኮኖሚ ወይም ቤዚክ የሆነ ጂዲፒ ምንድን ነው? በአንድ ሀገር ላይ የአባይ ወልዱ የሁለት ሀገር አምባሳደር ናት። ስንተኛ ክፍል ናት? 19ኛ ክፍል፣ 11ኛ ክፍል፣ 3ኛ ክፍል። አማን ኦርቶዶክስን ጠልታ እየተዋጋሽ መጣ ነው የተሾመችው። ባይ ኤኒ ሚንስ አካዳሚክ ስታንዳችሁ አካዳሚክ አችመንታችሁ ዜሮ ነው። ዊ ኖው ዩ ዘ ወርድ በኪሎ እኮ ነው የምትገዙት። ኢትዮጵያ ታበቃለች። ያቺ ኢትዮጵያ ትግሬ ብቻ ይገባት ወደ ላይ ሸቅቦ የቀዘነባት ኢትዮጵያ ትቆማለች። አይ ካን ቴል ዩ ዚስ እኔ እኮ መስሪያ ቤት ያሉትን ሰዎችን ጠቅላላ ሰው ኤቭሪዴይ ማሞስ። በነገራችን ላይ እኔ የምሰራበት መስሪያ ቤት በትልቅ እንትን ሰርቼ የተገደለውን አናቱ የተበሳውን በዚህ የተበደሰውን በዚህ የተገላውን የተገረፈውን ጀርባውን በቀደም ፌስቡክ ካላያችሁም ጀርባቸው ህጻናት እንዲህ ተገልብጦ የእነሱን ሁሉ ፎቶ ሳያየው እኮ እብድ እኮ ነው የሚሆኑት። ምነግራችሁ በአጠቃላይ የዘመድ ጨዋታ ሆኖ አንዱን ጥሎ አንዱን አረኩ እንጂ ምችሉትን ነገር የኦሮሞ ማህበር ቢጠራችሁ ሄዱ፣ አግዙ። በገንዘባችሁ፣ በሀይታችሁ፣ በእውቀታችሁ የጎንደር ማህበር የጎጃማ ማርባት መመርመር ያለባችሁ አንድ ግለሰብ ወይም ድርጅት ወይም ደግሞ የፈለገ የፖለቲካ ኦርጋናይዜሽን ወይም ግንባር በትክክል የትግሬን አገዛዝ ለመጣል የሚፈልግ ኤፍዛት እዚህ አስት እንተንት ኦፍ ዛት ኢንዲቪጁዋል ኦርጋናይዜሽን ይመስላል። ያ ከሆነ ዱ ኢት አርጉት፣ እርዱ፣ ለወደን ፍድት እርዱ፣ ለአርበኞች ግንቦት ሰባት እርዱ። እኔ በመጀመሪያ ደረጃ የምረዳው አርበኞች ግንቦት ሰባትን ነው፣ እረዳለሁ ሁልጊዜ። ግን እግዚአብሔር የፈጠረኝ ምስክሬ ነው። አቅም ካለኝ ፍራንክ ከኬሴ ካለ ወደ ኋላ አለው። አም ኖት ሪች ማን በት አይ ወርክ። እዚህ በመረከ በተቀደሰው በትልቁ በአሜሪካን ሀገር ነው የምኖረው። አይ ውል ዱ ኤቭሪቲንግ አይ ካን ቱ ብሪንግ ጀስትስ ኢትዮጵያ ውስጥ እኩልነት፣ እኩልነት። ኦሮሞ በመሆኔ ታድኘ ብራመታም አማራነቱ አማራ ስለሆነ በታድኘ በትግሬ ወታደር አልመታም ብሎ የማይፈራባት ኢትዮጵያን ለመፍጠር ወደ ኋላ አልልም። ድል ለኢትዮጵያ ሕዝብ። አባይ ወልዱ ድድብናህም በአደባባይ አየሁት።
ተኝተን በሚም አየሁት፣ በውኔም አየሁት፣ በም አየሁት። ኦሮሞን ዛሬ አንተም ሰው ሁነህ በህይወት የኔ ሰው አልንቅም። ምክንያቱም እኔ ተራ ሰው ነኝ። እንደ ወያኔ ምንቀው የለም። በተለይ እንደዚህ ስቱፒድ አባይ ወልዱ በጣም እንቀዋለሁ። አባይ ወልዱ እኮ ገና ትግራይ ሳትገነጠል ወደፊት አንቲስፔት ስፔኩሌት የሚያደርጉትን እኮ እዚህ ላይ የትግራይ ባንዲራ የትግራዩ መሪ አባይ ወልዱ፣ እዚህ ላይ የሱዳኑ ባንዲራ የሱዳኑ መሪ፣ እዚህ ላይ ደግሞ ኃይለ ማርያም ደንባራው ዘዳንኪ ለማንደስ አልፈርድበትም። አለመያዝ ነው። እኔም ተይዤ እዚያ ቀባጥር አማራውን ወክላል ይህን ተናገር ብባል ምን አመጣ ነበር? እና ኃይለ ማርያም ደሳለኝ ፕሊዝ ፎርጊቭ ሂም ወዱ አይደለም። እኔ ምንም ይሄ ሁሉ ሶስተኛ ክፍል ይሄን አይናገርም። በአማራ ላይ ጦር አውጅ፣ በአማራ ላይ ጦር ታውጃለህ እንዴ? ኃይለ ማርያም ደሳለኝ አዘ ኢንተሌክቹዋል ኖ ድናል ለፍቶ ተምሮ ተፈትኖ ፋይናል ኤግዛም ፔፐር ጽፎ የተመረቀ ሰው ነው። ግን ዚስ ኢንዲቪጁዋል አካዴሚሽያን ይሄን በአማራ ላይ የሚያውጅ ይመስላችኋል? እነተጋሩ ናቸው። እናውቃለን ከበስተጀርባ ያሉት የወጠጤ ልጆች፣ ጊዜ አልፈም ነገን ማየት የማይችሉ ነገን ማየት የማይችል አይን የሌላቸው ይሄ ብሌናቸው አይናቸው ነገ ማየት አይችልም። ይህ አእምሯቸው መመርመር አይችልም። ዘኢዲስ ድል ለኢትዮጵያ ሕዝብ፣ ሞት ለትግሬ የበላይነት፣ ሞት ለትግሬ አገዛዝ። ያች ሀገር ኢትዮጵያ የሁሉም ሀገር እንድትሆን ትግላችን በርታ። ድል ለአርበኞች ግንቦት ሰባት። ብዙዎቻችሁ አንዳንድ ፌስቡክ ላይ ያለው አርበኞች ግንቦት ሰባት የት ገባ ምናምን፣ እኔ ማውቀው ነገር የለኝም። ቢኮዝ የአርበኞች ግንቦት ሰባት ተወካይ አይደለሁም። ግን በምር ክንዱን ተንተርሶ የተኛ ሰው የለም በአሁኑ ሰዓት። ይህን እንድታውቁል ይፈልጋለሁ። እንዲያው ዝም ብዬ እንዲሁ ሳየው ያመካለም ምን መስራት ተውካለውም ውስጥ አዋቂም አይደለም። ግን እንደ ደጋፊነት አባልም አይደለም። አባል ቢያደርጉ በጣም ደስ ይለኛል። ወያኔ አንዳንዴ ትሆን ይሆናል ብለው ጠርጥረው ነው መሰል አያረጉኝም። አረጉ ደስ ይለኛል። ና ቢሉኝም እሄዳለሁ። የኢትዮጵያ አምላክ ምስክሬ፣ ና ቢሉኝ እሄዳለሁ። ማረገውን ነገር ሁሉ አቁሜ አምንባቸዋለሁ። ፕሮፌሰር ብርሃኑ ነጋን በጣም ማቀው በአካል አላቀውም፣ ግን ታሪኩን ስለማቅ በጣም ሞር ክላሪቲ ያለው ኢትዮጵያዊ ነው። ምን ጎሎት? እኔ ገበሬ ልጅ ነኝ። እሱ የነጋ ቦንገር ልጅ እኮ ነው፣ የተከበሩ ኢትዮጵያዊ የሚሊዮነር ልጅ። አሜሪካን ሀገር ዋሽንግተን ፖስት ነው ኒውዮርክ ታይምስ ላይ አንብባችሁታል አለ። ኦገስት 31 ያወጣውን አንብቡት። እንዴት አይነት ጨዋ ሰው እንደሆነ፣ እንዴት አይነት ላይክ ተወዳጅ ሰው እንደሆነ ያንን ጥሎ በህግባ እና ሀበ ቢግ አድማየር አሪስቶትል፣ ፒላቶ፣ በተለይ ሶክራትስ በ72 ዓመቱ ማምለጥ ይችል ነበር። ከታሰረበት እስር ቤት መርዝ ጠጥቶ መሞት አይችልም ነበረ። ተማሪዎቹ እነ ፒላቶስ የሶክራቶስ ተማሪ ፒላቶስ ነበር፣ የፒላቶስ ተማሪ ደግሞ አሪስቶትል ነው። ታዲያ ፒላቶስ ኮራፕት አድርጎ ዘበኞ ችን ሰባት ታረበት ገንዘብ ከፍዬ ላወጣ ብዙ ነገር ዝገራ ኖ ተኝተ ትናንት እንቅልፌን ስነቃ ልነቃ ስል መርከቧ ተጭና ከዚህ ዓለም የምትለየኝ መርከብ ሞቱን ነው ሲያየ ነበር። በነገራችን ላይ ሶቅራጥስ ህልም ያይ ነበር። ምክንያቱም አሰበንኩት ይሄ ሁሉ ስለ ብዙ ነገር ሳወራ የነበረሁት እኔ ይህን ብሮጥ ያስተማርኩት ነገር ሁሉ ባዶ ይሆናል። እሺ የሞራል ክላሪቲ ነበረው ሶክራትስ። እነ ፒላቶስም ያን ነገር በመስራታቸው ሊወገሩ አይገባም። ቢካዝ የአባትነት የመምህርነት አድናቆታቸው ገልጾ የሞከሩት እና ጎይንግ ቱ ባይ ፖይንት ፕሮፌሰር ብርሃኑ ነጋ ሊደነቅ ይገባዋል። በግለሰብ ደረጃ በጣም አደንቀዋለሁ። እነ ኤፍሬም ማዴቦ በጣም ማደንቃቸው ሰዎች ናቸው። እኔ እዚህ በቀን ፈልግ አሁን ተነስቼ የፈለገኝን ነገር ማድረግ እችላለሁ። ሽቶ መቀ ፈለገኝ ሸሚዝ ቀይሬ ከተማ መውጣት
እነሱ ግን ያ ሁሉ አይደለም። ያንን ትተው እዚያ በረሃ ድንጋይ ተንተርሰው አሸዋ ለብሰው ቅጠል ጎርሰው የኔን ነፃነት ለማምጣት ስለሆነ የማዋጣው ገንዘብ ሲያንሰኝ ነው፣ ሲያንሳቸው ነው። ድል ለኢትዮጵያ፣ ሞት ለትግሬ አገዛዝ። እግዚአብሔር ያክብርልኝ። የኢትዮጵያ አምላክ ኢትዮጵያን እንድናድናት እኛን ያበርታ። እግዚአብሔርን ውረድ አትበሉት። እኔ አንዳንድ ጊዜ እችን ትንሽ ነገር እፈልጋለሁ። አንዳንድ ሰው በእምነት በኩል እሱ ያመጣው ነው መና እንትን ዝምታ ወርቅ ነው። ካሸነፉን ካጠቁን አመለካከት ነው። እግዚአብሔር ኢትዮጵያ ውስጥ ያለው ችግር እኛ እናንተ የምንወጣው ችግር ነው። ቢካዝ የእኛ ስቴት ኦፍ ማይንድ የእኛ አንደርስታንዲንግ ነው ወያኔን የፈጠረው እኮ በእኛ ሌብል እኮ ተሰርቶ ነው የመጡ ፐርፎርስ በጠናቸው እኛ ሶ ዜርፎር እናሸንፋለን። ዱ ዩ ሪመምበር እግዚአብሔር የሚባለው አምላክ በዚች በእያንዳንዷ ሴሌያችሁ በእያንዳንዷ ሴሌ እንዳለ ታውቃላችሁ። እግዚአብሔር በዚህ በሚናገረው አንደበታችሁ እንዳለታል። ሶ ዜርፎር ከላይ ከሰማይ ከመንግስተ ሰማያት ውረድ የምትሉት ምንድን ነው? አግዘኝ፣ አንቃኝ፣ ንቁ አድርገኝ ብዬ ጸልያለሁ እጸልያለሁ። ሳልጸልይ አልወጣም፣ እጸልያለሁ። ነገር ግን ሁሉን ነገር ግልጽ አድርግልኝ፣ ማረገው ነገር ሁሉ ግልጽ አድርግ ብዬ ነው የምልህ እንጂ እናንተ ኢትዮጵያ ሰላም አድርጋት፣ እናንተና እኔ ሰላም የእሱ ልጆች ይሲ ዜርዝ ጋድ ሊትል እግዚአብሔር እያንዳንዳችሁ ጓለ አክሰፕት ዛት አንደርስታንድ ዛት የዚህ በእምነት በኩል ያለውም አንደርስታንዳችን ሰማው ኢቮልቭ ማድረግ አለበት። ማርያም ምራም አለው የጌታ እናት ነች። ግን ያ አይደለም ሊሚቴ። መብርሃንን እንደ መከራሽን ነይ እና ውረጅልኝ አላ። ኖ ኖ ኖ ኖ ኖ፣ ክብርና ምስጋና ይገባሻል የጌታ እናት። ሃውኤቨር አይ ካን ዱ ዛት ልጅ ጌታ ፈጥሮኛልና አይ ካን ዱ ዛት ነው የምላት። አሻሽሉት፣ ግድ የላችሁም። የዋህነታችን አስጎድቶናል። በእምነት ለእግዚአብሔር ሲባል ለምን ሲባል እግዚአብሔር ነርግ የዋህ እንደባብ ልባም። ለመሆኑ የኦሮሞ የአማራ የትግሬ ልጅ ሆናችሁ የኢትዮጵያ ልጅ ሆናችሁ የእናንተ እናት አባት አድዋ ጣሊያን ሻት ሲሸንፉ እግዚአብሔር ጽላቱን ተሸክሞ ያልን ብለው እኮ አልተቀመጡም። በየጉድባው አታስቸግሩ ጌታ ነው። ይሰማችኋል አይደለ? ተሰመለሁም ሁሉም። እሺ እግዚአብሔር ይስጥልኝ፣ ጨርሻለሁ። ድል ለኢትዮጵያ ሕዝብ። ታንክ ዩ።